ሪጅኑ እንዳለ የአብይ አህመድ አገዛዝ ኢትዮጵያን ለገበያ አቀርቧታል። ይህም በደንብ አምኖ መቀበል ያስፈልጋል። ለገበያ የቀረበች ሀገር በአብይ አህመድ ለገበያ የቀረበች ሀገር ሆናለች። ማንም የሚዘግናት ማንም የሚወሽማት ሀገር ሆናለች ኢትዮጵያ። ሰላምና ጤናን እንደ ሰማይ ከዋክብት ያብዛላችሁ። ከቀይንቁ በላይ የከበራችሁና የተወደዳችሁ አድማጭ ተመልካቾቻችን ከካስማ ቲቪ ለዕለቱ የተመረጡ ዘገባዎችን ይዘንላችሁ መጥተናል። ሰናይ ቆይታ። ህወሓት ግራካሶ ላይ ያስቀመጣቸው የድሮ ተዋጊና ተኳሽ አካል ጉዳተኞች የሚወስዳቸው ጠፍቶ ባሉበት መቅረታቸው ተሰማ። የኢትዮጵያ ጥምር ጦር በህወሓት ተይዘው በነበሩ ቦታዎችን ነጻ ያወጣ ወደፊት እየገሰገሰ ሲሆን ግራካሶ ላይ ያስቀመጣቸው የድሮ ተዋጊና ተኳሽ አካል ጉዳተኞች ጥለዋቸው ስለሸሹ የሚወስዳቸው ጠፍቶ ባሉበት መቅረታቸው ተሰምቷል። በትላንትናው ዕለት ቢሶበርና ግራካሶ ነጻ ወጥተዋል። አላማጣና ኮረም ከተማ ውስጥ የነበረው የህወሓት ታጣቂም ወጥቷል ተብሏል። ጥምር ጦሩ ግን ለጥንቃቄ ሲባል ወደ ከተሞቹ እስካሁን ያልገባ ሲሆን የህወሓት ታጣቂዎች ግን በከተማው እንደሌሉ መረጃዎች እየወጡ ነው። ትላንት ጧት አከባቢ የህወሓት ታጣቂዎች ዋጃ ከተማ ውስጥ የከተማው ውጊያ ለማድረግ በመሞከራቸው ጥምር ጦሩ የከተማው ውጊያ ላለማድረግና ንጹሃን እንዳይጎዱ ከፍተኛ ጥንቃቄ በማድረግ አስደናቂ ስራ እየሰራ እንደሚገኝ ተገልጿል። ከህወሓት ጉጅሌ ታጣቂዎች ከህዝቡ በመደበቅ ለሆዳቸው ያከማቹትን USAID እርዳታ እህሎች መከላከያ ሰራዊታችን መጋዘኖቹን በመስበር ነጻ በወጡ ከተሞች ላይ ለትግራይ ህዝብ እያከፋፈለ ነው። መከላከያ ሰራዊት ህወሓት መጋዘን ቆልፎ ለታጣቂው አስቀምጦት የነበረውን የእርዳታ እህል ሰራዊታችን መጋዘኑን በመክፈት በአግባቡ መመገብ ተቸግሮ በረሃብ አለንጋ ሲገረፍ ለነበረው የትግራይ ህዝብ እየሰጠ ይገኛል። ሰለክለካ፣ ሽሬና አላማጣ የሰብአዊ እርዳታ እንዲያገኙ ስራዎች መጠናቀቃቸው ተሰምቷል። ሰለክለካ ከአክሱም 37 ኪሎ ሜትር ርቀት ላይ የምትገኝና ከቀናት በፊት በመከላከያ ሰራዊቱ ነጻነቷን ያገኘች ከተማ ናት። በራያ ግንባር ካላማጣ ወደ መሆኒ መስበር ገረብ አገው ላይ የህወሓት ታጣቂዎች ወደ ውጊያ አንገባን በሚል እርስ በርስ ግጭት ውስጥ መግባታቸው ምንጮች ገልጸዋል። አሁን ላይ የህወሓት መቀበሪያው መቃረቡ የአደባባይ ሚስጥር እየሆነ በመምጣቱና ጦርነቱ በሀገር መከላከያው ቁጥጥር ስር እየሆነ መምጣቱን ተከትሎ በራያ ግንባር ካላማጣ ወደ መሆኒ ገረብ አገው አካባቢ የነበረው የህወሓት ኃይል ተስፋ በመቁረጡ አንዋጋም ብሎ አሻፈረኝ ማለቱ እየተገለጸ ይገኛል። ታጣቂውም ፈርሶ ወደ ማህበረሰቡ እየተቀላቀለ እንደሚገኝ ጭምር ምንጮች ገልጸዋል። ትላንት ማታ የትህነግ አክቲቪስቶች ተረብሸው ነው ያመሹት። የተረበሹበት ምክንያት ሽሬ ሰላምናት በመባሉ ነው። በእርዳታ ድርጅቶች ኢንተርኔት ይሁን በሌላ መንገድ ትናንት የሁለት ሰዎች ድምፅ በሜሴንጀር ሲዘዋወር አምሽቷል። በትግርኛ የተላከው ድምፅ ሽሬ ሰላም እንደሆነች የሚገልጽ ሲሆን ነባራዊ ሁኔታውንም ያብራራል። ይህን ድምፅ የሰሙ የትህነግ አክቲቪስቶች ትግሉን ይጎዳብናል ብለው ድምፁን የእኛ ወገን የላከው አይደለም ሲሉ አምሽተዋል። ሽሬ ሰላም ነች ብለው ድምፅ የላኩ ሰዎች ስማቸውን ጭምር ጠቅሰው ነው። ምናልባትም በውጭ የሚኖር ቤተሰብን ለማረጋጋት ይሆናል። ይህ ድምፅ ብዙ ቦታ ሲዳረስ ግን የትህነግ ሰዎች ተረብሸዋል። ሽሬ ሰላም ነች ስለተባሉ የትግራይ ህዝብ ሰላም ትህነግን አያስደስትም። ትግራይ ውስጥ የጦር መሳሪያ ያልታጠቀ ሰው ቢገደል ጥምር ጦሩ ተጠያቂ ሊሆን አይችልም ሲል ጌታቸው ሹፈራው ይናገራል። በፍጹም ትግራይ ውስጥ የጦር መሳሪያ ያልታጠቀ ሰው ቢገደል ጥምር ጦሩ ተጠያቂ ሊሆን አይችልም። ትግራይ ውስጥ የጦር መሳሪያ ያልታጠቀ ሰው ቢገደል ተጠያቂው ትህነግ ነው። ምክንያቱም ሁሉም የትግራይ ህዝብ የጦርነቱ ተሳታፊ እንዲሆን ጥሪ አቅርቧል። የጦር መሳሪያ ያልታጠቀውን የትግራይ ህዝብ የጦርነት አካል ለማድረግ እየሰራ ነው። 4-5 ጊዜ ሁሉም ጦርነቱን እንዲቀላቀል ጥሪ አቅርቧል። የጦር መሳሪያ ያልታጠቀን ህዝብ በጀነራል እዝ ስር አድርጎ እያደራጀ ያለው ትህነግ ነው። ቴዎድሮስ አዳኑም ሆነ ሌላ ሰው የዘር ጭፍጨፋ ሊፈጸም ነው ብሎ ጥምር ጦሩን መውቀስ አይችልም። የዘር ጭፍጨፋ አይፈጸምም። ትህነግ ግን የጦር መሳሪያ ያልታጠቁትን የጥይት ማብረጃ እያደረገ ነው። ጥምር ጦሩ ደግሞ ድንጋይን በርበሬ ይዞ የመጣውን የጦርነት አካል እስከሆነ ድረስ ዝም አይለውም። ተጠያቂ መሆን ካለበት የጦር መሳሪያ የታጠቀ ሰራዊትን ታገልልኝ ብሎ ያደራጀው የላከው ትህነግ ነው። ትግራይ ውስጥ ጥምር ጦሩ የጦር መሳሪያ ያልታጠቀ የህወሓት ጀሌ ሊመታ የሚችለው ራሱን ለመከላከል ብቻ ነው። ራሱን የመከላከል ደግሞ መብት አለው። መብት ብቻ አይደለም ግዴታ አለበት። ነፍሱን የተሰጠውን መሳሪያ የሚጠብቀውን ከባድ መሳሪያ የወታደር ሰፈር መጠበቅ ግዴታ አለበት። ትህነግ 1 ሚሊዮን የጦር መሳሪያ ያልታጠቀ ህዝብን በህዝባዊ ማዕበል አደራጅቶ ጥምር ጦሩ ሊያጠቃ ሲሞክር ጄሌው ቢያልቅ ጥምር ጦሩ ተጠያቂ አይሆንም። ጄሌው የጦርነት አካል ሆኗል። ጥምር ጦሩ ራሱን የመከላከል መብትና ግዴታ አለበት። ትህነግ የትግራይን ህዝብ በሙሉ የጦርነት አካል ነህ ብሎታል። የጦርነት አካል እያደረገውም ነው። ስለሆነም የዘር ጭፍጨፋ እንዳይፈጸም ብሎ የሚሰጋ ሁሉ ማስቆም ያለበት ትህነግን ነው። የኢትዮጵያ መንግስትም ትህነግ ሁሉንም የትግራይ ህዝብ የጦርነት አካል ያደረገበት መግለጫ ይዞ ይከራከር ሲል ገልጿል።
ትላንት ምሽትና ዛሬ አሸባሪ ህወሓት በመከላከያ ሰራዊት ምርኮኞች ላይ የሚፈጸመውን ግፍ የሚያሳይ ቪዲዮ ተለቋል። አሸባሪ ቡድን ለምርኮኞች ልደታ ከብራለው እንከባከባለው ያለ ፕሮፓጋንዳ ሲሰራ እንደከረመ ይታወቃል። ዘሐበሻ በለቀቀው በዚህ ቪዲዮ ከተማረከ የህወሓት ከፍተኛ አመራሮች ሞባይል ላይ የተገኘ ህወሓት የሰራው ወንጀል ተመልከቱ፣ ሴቷ ምርኮኛ ሳትቀር ልጅ ያለኝ አትግደሉኝ ይያለች ፍለምናለች፣ እነሱ ግን ድብደባውን አላቆሙም። እነዚህ ነፍሰ በላዎች ስንት የመከላከያ ሰራዊት ምርኮኞች እንደረሸኑ ግልጽ ነው። እነዚህ አውሬዎች ከመድረገጽ መጥፋት አለባቸው ስንል በመክንያት ነው። ይህ ግፍ የተፈጸመው በሶስተኛው ዙር ማለትም በአሁኑ ጦርነት ነው። ይህ መረጃ እንደሚያሳየው የአማራና ኦሮሞ ተወላጆች ወዲያውኑ ይረሸናሉ። ሌሎቹ ከሞት ባልተናነሰ ስቃይ ያልፋሉ። ቪዲዮ ላይ ሴቷ መታወቂያውን ታሳያለች፣ ከሞት ለመትረፍ ነው። ያም ሆኖ የሚደርስባት ድብደባ አሰቃቂ ነው። ፊቷ ደማምቷል። መጀመሪያ ላይ የሚታዩ በደም የጨቀዩ ዩኒፎርሞች ከዚህም ከዛም ወድቀዋል። በከፍተኛ ድብደባ የሞቱና የተረሸኑ ወታደሮች ዩኒፎርሞች እንደሆኑ ታውቋል። ይህ ሁሉ አሰቃቂ ድብደባ የደረሰባቸውንም መረጃ ተቀብለው ይረሽኗቸዋል። ትግላችን ከነዚህ አረመኔዎች ጋር ነው። በትግራይ ቲቪ ምስክር ሰጡ እያሉ የሚያቀርቧቸው ምርኮኞች እንዲህ ካሰቃዩ በኋላ መሆኑ ነው። የዚህ ቪዲዮ ባለቤት እንዳረጋገጠው አማራና ኦሮሞዎች እንደተያዙ ተረሽነዋል። ይህ ሁሉ ስቃይ የሚፈጽሙባት ሴት የሲዳማ ልጅ ናት። በቪዲዮው የትህነግ ታጣቂዎች ይናገራሉ። መታወቂያዋን ታሳያለች። በትግረኛ እስከዛው ቀረጻቸው ይላል። ቆይተው ብዙዎቹን ረሽነዋቸዋል። የምንታገለው ከነዚህ አረመኔዎች ጋር ነው። ሴት ልጅ ተማርካ እንኳን የማይተዉ ምርኮኛን በዚህ መልክ የሚያሰቃዩ ክፎች ናቸው። ጫማቸውን አስወልቀው እንዲህ የሚያሰቃዩቸው ሲሰርቁ አግኝተዋቸው አይደለም። የተረሸኑት ለኛ ህልውና ነው። የተሰቃዩትም ለኛ ህልውና ነው። በተቃራኒው ደግሞ ለትግራይ ህዝብ ከውጭ ኃይሎች በላይ ኢትዮጵያውያን ይጨነቃሉ፣ ይቆረቆራሉ። በአዲስ አበባና በሌሎች የሀገሪቱ ክፍሎች እንደማንኛውም ኢትዮጵያዊ በሰላም ወጥተው መግባታቸውን፣ ነግደው ማትረፋቸው፣ ደረታቸውን ነፍተው አንገታቸውን ቀና አድርገው መንቀሳቀሳቸውን ሁሉ በቀላሉ የሚያረጋግጠው ሀቅ ነው። ከአንዴም ሁለት ሶስቴ በአዲስ አበባ በሌሎች የሀገሪቱ ክፍሎች የወያኔን አንዳንድ ግንባሮች ላይ አድቫንስ ማድረግን ወይም የሆኑ ምክንያቶችን እንዳጋጣሚ በመጠቀም ትንኮሳ ለማድረግ የሞከሩ የትግራይ ተወላጆች ተከትሎ የኢትዮጵያ ህዝብ ያሳየው የታላቅ ወንድምነት ምላሽ እጅጉን የሚደነቅ ነው። መሰል ክስተቶችን የኢትዮጵያ ህዝብ ያለፈበትን ሁኔታ በተመለከተ ሰው ከኢትዮጵያውያን በላይ ለትግራይ ህዝብ እየተጎዳም ቢሆን ወገንነቱን ለማሳየትና ከገቡበት ችግር ለማውጣት የሚሞክር ምንም አይነት የውጭ ኃይል ሊገኝ አይችልም። በሰሜን ያለው ጦርነት የትግራይን ህዝብ ከወያኔ ነፃ ለማውጣት ወደ ቀደመ ሰላሙና ልማቱ ለመመለስ የሚደረግ ጦርነት ነው። ለትግራይ ህዝብ ቀጣይ ዕጣ ፈንታ ሲባል መላው ኢትዮጵያውያን እየከፈሉት የሚገኘው መስዋዕትነትም ነው። በሰሜን ያለው ጦርነት እንደ ብሔርም ሆነ እንደ ህዝብ የሚደረግ አለመሆኑን ከዚህ በላይ ማረጋገጫ ፈጽሞ ሊገኝ አይችልም። ወደ ኋላ ተመልሰን ከታሪክም አንጻር ጉዳዩን ሰፋ አድርገን ካየነው ኢትዮጵያውያን የውጭ ወራሪዎችን ለመመከት የትግራይን ህዝብን ነፃ ለማውጣት ወደ ትግራይ በመዝመት ውድ ዋጋ ሲከፍል ኖሯል። በአድዋ፣ በአይጋ፣ ጦረና፣ ባድማ ወዘተ ከመላው ኢትዮጵያ በነቂስ ወደ ትግራይ ተሞ አፈር ለብሶ የቀረውን ኢትዮጵያዊ እልፍነት አገላብጦ ማየት ይቻላል። እስካሁን ባለው ሁኔታም ኢትዮጵያውያን ወደ ትግራይ አካባቢ ለጦርነት የዘመቱት ትግራይን ከኢትዮጵያ ጠላቶች ነፃ ለማውጣት እንጂ የትግራይን ህዝብ ነፃነት ለመግፈፍ አልነበረም። አሁንም የኢትዮጵያ መከላከያ ሰራዊት የተከፈተበትን ጦርነት ቀልብሶ በድል አድራጊነት ወደ ትግራይ ክልል የገባው የትግራይ ህዝብን የውጭ ኃይሎች የትሮይ ፈረሱን ህወሓትን ነፃ ለማውጣትና የቀደመ ሰላሙን የልማት እንቅስቃሴው እንዲመለስ ለማድረግም ነው። በትግራይ ክልል በወያኔ ምክንያት በአፈና በመከራ ውስጥ እያለፈ የሚገኘው ህዝብ ልክ በሌሎች የኢትዮጵያ ክፍሎች ከወገኖቹ ጋር በሰላም ተስማምቶ ተጋብቶና ተዛምዶ በሰላም እየሰራ እንደሚኖረው የትግራይ ተወላጆች እንዲሁ ለማድረግ ነው። ለዛም ነው አሁን የትግራይ ህዝብም ከኢትዮጵያ መንግስትና ከጀግናው መከላከያ ሰራዊት ጎን መቆም በህወሓት ላይ ማመጽ የጀመረው። የመከራው ምንጭ የሆነው ወያኔ መሆኑን ስለገመገመ ነው። ቁጥሩ የማይናቅ የትግራይ ኤሊት የጁንታውን አመራሮች ቁልፍ መረጃዎችን ለኢትዮጵያ መንግስት እያሳለፈ እያደረሰ የሚገኘው ለመከላከያ መንገድ እየመራ ደጀንነቱን እያሳየ ያለው። የህወሓት ዓላማ ጸረ ኢትዮጵያ፣ ጸረ ትግራይ መሆኑን ራሱ የትግራይ ህዝብ በወሬ ያይደለ በተግባር ስላረጋገጠም ነው። ወያኔን በተለያየ መንገድ ባለመተባበር ብቻ ሳይሆን ለመሰባበርም ከኢትዮጵያ መንግስትና ህዝብ ጎን ቆሞ ተጨባጭ እንቅስቃሴዎችን ማሳየት የጀመረው የኢትዮጵያ ህዝብም እንዲሁ ከትግራይ ህዝብ ጎን መቆሙን የሚያረጋግጥ ስራዎችን አሁንም አጠናክሮ መቀጠሉን በተግባር እያሳየ ነው። ከስር ከስር አስፈላጊውን እርዳታ ይዞ እየተመመ ነው። ለዚህም ነው ለትግራይ ወገኖቻችን ከኢትዮጵያውያን በላይ ሊቆረቆርና ወገናዊ ስሜትን ሊያሳይ የሚችል አንድም የውጭ ኃይል የለም የምንለው። በሌላ ዜና ተራዝሞ የነበረው የሰላም ንግግር ከአራት ቀናት በኋላ በደቡብ አፍሪካ ለማድረግ ቀን እንደተቆረጠለት ተሰማ። በአፍሪካ ህብረት መሪነት ሊደረግ የነበረውና በሎጂስቲክስ ምክንያት ተራዝሞ የነበረው የሰላም ንግግር ከዛሬ አራት ቀናት በኋላ ሰኞ ጥቅምት 14 2015 ዓ.ም በደቡብ አፍሪካ ሊካሄድ መሆኑ ተሰምቷል። የኢትዮጵያ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን የአፍሪካ ህብረት በደቡብ አፍሪካ የሰላም ንግግሩን ለማድረግ ለጥቅምት 14 2015 ዓ.ም ቀን መቁረጡን ገልጸዋል። በዚሁ የሰላም ንግግር ላይ ለመሳተፍ ቁርጠኛ መሆናችንን በድጋሚ አረጋግጠናል ብለዋል።
ነገር ግን መንግስት የኢትዮጵያ ያለው አላይነት ለማስከበር የሚወስደውን የመከላከል እርምጃ ለማጥልሸት የሐሰት ክስን ለመሰንዘርና የሰላም ሂደቱን ለማደናቀፍ በሚጥሩ አካላት ላይ ያለውን ቅሬታ ይገልጻል ሲሉ አክለዋል። አፍሪካ ህብረት በህብረቱ የሚመራና በደቡብ አፍሪካ ለሚደረግ የሰላም ንግግር ለኢትዮጵያ መንግስትና ለህዋት ግብዣ አቅርቦ እንደነበርና በሁለቱም በኩል ግብዣው ተቀባይነት ማግኘቱ ይታወሳል። የሰላም ንግግሩ በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይና የቀድሞ የናይጄሪያ ፕሬዝዳንት ኦሊሴጎን ኦባሳንጆ፣ በቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና በቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፋምዚሌ ሚላምቦ ናንጉካ እንደሚመራ መገለጹ አይዘነጋም። የደምቢዶሎ ዩኒቨርሲቲ ተማሪዎችን በማገት ለኦነግ ሸኔ ያሳልፈው ሰጥቷል የተባሉ 5 ተከሳሾች በ11 አመት ጽኑ እስራት እንዲቀጡ ተወሰነ። ያማራ ብሔር ተወላጅ ሆኑ የደምቢዶሎ ዩኒቨርሲቲ ተማሪዎችን በማገት ለኦነግ ሸኔ ያሳልፈው ሰጥቷል ተብሎ የተከሰሱ 5 ተከሳሾች በ11 አመት ጽኑ እስራት እንዲቀጡ የፌደራል ከፍተኛ ፍርድ ቤት ልደታ ምድብ 3ኛ ጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ውሳኔ ሰጥቷል። የቅጣት ውሳኔ የተወሰነባቸው ተከሳሾች ካሊፍ አብዱራህማን፣ ዮሴፍ ጃረታ፣ ጋዲስ አገለቱ፣ ነብዩ በባከር፣ ናስር መሐመድ የተባሉ ግለሰቦች ናቸው። ተከሳሾቹ የኦነግ ሸኔ የፖለቲካ ሪዮት ዓለም አላማን ለማራመድ ህብረተሰቡን ለማሸብርና መንግስትን ለማስገደድ በማሰብ የደምቢዶሎ ዩኒቨርሲቲ ተማሪዎችን ለማገት ከኦነግ ሸኔ አመራሮችና ከአባላት ጋር በመሆን ከህዳር 22 ቀን 2012 ጀምሮ ስምምነት መፈጸማቸውን ጠቅሶ አቃቢ ህግ ባቀረበው ክስ ላይ አመላክቶ ነበር። በዚህ ክስ ላይ ረሱቅ አብደላ የተባለው 16ኛ ተከሳሽ በሚያሽከረክረው ሐምዲ አረብሴ በረዳትነት በሚሰራበት ኮድ 3 ታርጋ ቁጥር 34629 ኦሮ ቀይ ዶልፊን መኪና ህዳር 24 2012 ዓ.ም ተመረተ የአማራ ብሔር ተወላጆች የሆኑ ተማሪ ሞንሙን በላይ፣ ተማሪ ጤናለም ሙላቴ፣ ተማሪ ሳምራዊት ቀሬ፣ ተማሪ አስቢያ ያያሌውና የአካባቢው ነዋሪ የሆነችን ተማሪ ትግስት መሳይን እንዲሁም በውል ያልተለዩ ሌሎች ሴቶችንም በደምቢዶሎ ዩኒቨርሲቲ ተከስቶ የነበረውን የተማሪዎች ግጭት በመፍራት በመሸሽ ላይ እንዳሉ በተጠቀሰው ተሽከርካሪ ተሳፍረው እንደነበር አቃቢ ህግ ዘርዝሯል። በስምምነታቸው መሰረትም ተማሪዎቹ የተሳፈሩበትን መኪና አንደኛ ተከሳሽ ካሊፍ አብዱራህማን፣ አብዲ ኢብራሂም፣ ናስር መሐመድ፣ ዮሴፍ ዳረታ፣ አወሉ ጅብሪል፣ ነብዩ ባቤሰር፣ ጋዲሳ ገለቱ የተባሉ ተከሳሾች ካልተያዙ ከሌሎች ግብረአበሮቻቸው ጋር በመሆን ዱላና የጦር መሳሪያ በመያዝ መኪናውን በማስቆም አማርኛ ቋንቋ ብቻ ተናጋሪ ተማሪዎችን በመለየት ከመኪናው አስወርደው ወስደው በጫካ ውስጥ ማገታቸውን አቃቢ ህግ በክሱ ገልጿል። የመኪናው ሾፌርና ረዳትም ጉዳዩን ለጸጥታ አካል ሳያሳውቁ መቅረታቸውን በክሱ አመላክቷል። ተከሳሾቹንም በቁጥጥር ስር ከዋሉ በኋላ በሐምሌ 10 ቀን 2012 በ1996 የወጣውን የወንጀል ህግ አንቀጽ 32 1 ሀና አንቀጽ 35 38 እንዲሁም የጸረ ሽብር አዋጅ ቁጥር 652 ዝባር 2001 አንቀጽ 3 ዝባር 3 ድንጋጌን በመተላለፍ ክስ ቀርቦባቸው ነበር። ተከሳሾቹ ወንጀሉን አለመፈጸማቸውን የእምነት ክህደት ቃላቸውን መስጠታቸውን ተከትሎ አቃቢ ህግ ወንጀሉን መፈጸማቸውን ያስረዳልኛል ያለውን የሰነድና የሰው ምስክር አቅርቦ ማሰማቱ ይታወሳል። ፍርድ ቤቱ የቀረበውን ማስረጃ መርምሮ በተከሰሱበት አንቀጽ 5ቱ ተከሳሾች በመጋቢት 9 2014 በነበረው ቀጠሮ እንዲከላከሉ ብይን ሰጥቶ ነበር። አብረዋቸው ተከሰው የነበሩ ሌሎች 3 ተከሳሾችም ማለትም ጌታቸው ዮናስ፣ አብደሳ ፋፋና ተፈሪ ኒካ የተባሉ ደግሞ በተከሰሱበት ክስ ወንጀሉን ስለመፈጸማቸው በቂ ማስረጃ አልቀረበባቸውም ሲል ፍርድ ቤቱ በነጻ ማሰናበቱ ይታወሳል። እንዲከላከሉ ብይን የተሰጠባቸው 5 ተከሳሾችም በተለያዩ ቀናቶች የመከላከያ ማስረጃ አቅርበው አሰምተዋል። ተከሳሾቹ ቀደም ሲል የተከሰሱበትን የጸረ ሽብር አዋጅ ቁጥር 652 ዝባር 2001 አንቀጽ 3 ዝባር 3 ድንጋጌ ተቀይሮ በተሻሻለው በጸረ ሽብር አዋጅ ቁጥር 1176 ዝባር 2012 አንቀጽ 3 ንዑስ ቁጥር 1 ሀ መሰረት በነሐሴ 19 2014 በነበረው ቀጠሮ መከላከል አለመቻላቸው ተገልጾ በአንድ ዳኛ የሐሳብ ልዩነት በሁለት ዳኞች አብላጫ ድምፅ የጥፋተኝነት ፍርድ ተላልፎባቸዋል። ይሁንና አንደኛው ዳኛ 5ኛ፣ 6ኛ እና 8ኛ ተከሳሾች ባቀረቡት የመከላከያ ማስረጃ የተከላከሉ መሆኑን ጠቅሶ ጥፋተኛ ሊባሉ አይገባም ሲል የሐሳብ ልዩነት እንዳለው ለችሎቱ ገልጾ ነበር። ተከሳሾቹ በቅጣት ማቅለያነት ያቀረቡት 4 የቅጣት ማቅለያ አስተያየት ማለትም የወንጀል ሪከርድ እንደሌለባቸው፣ የቤተሰብ አስተዳዳሪ መሆናቸው፣ ከበጎ አድራጎትና ማህበራዊ እንቅስቃሴ ያበረከቱትን አስተዋጽኦ በማቅለያ ተይዞላቸዋል። በከሳሽ አቃቢ ህግ በኩል ወንጀሉ በቡድንና በጭካኔ የተሞላ ድርጊት የተፈጸመ ነው ሲል ያቀረበውን የቅጣት ማክበጃና ፍርድ ቤቱ ይዞለታል። በዚህ መሰረት ተከሳሾቹ ጥፋተኛ በተባሉበት አንቀጽ እጃቸው ከተያዘበት ጊዜ ጀምሮ የሚታሰብ በ11 ዓመት ጽኑ እስራት እንዲቀጡ መወሰኑን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። ተከሳሾቹ ከመንግስት የተከላካይ ጠበቃ ተመድቦላቸው የህግ ድጋፍ እንደተደረገላቸው ጉዳያቸውን ሲከታተሉ መቆየታቸውም ተገልጿል። ውድ የቻናላችን ቤተሰቦች የዕለቱ ዜናዎች እነዚህ ነበሩ። በቀጣይ በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ።